ሰላም ጤና ያስጥልኝ ሀገሬ ልጆች፣ እንደምናችሁ? ኬኔቶ ስንሰራ ከቀሪቦና ከጠላ ለየት ያለ ነው። ቶሎ የሚደርሳለ ደግሞ ቀስ ብሎ የሚደርሳለ። እኔ በ24 ሰዓት ውስጥ የሚደርስ ነው አሁን የምሰራው ኬኔቶ፣ ቀላል ኬኔቶ ማለት ነው። እኛም ልጆቻችን የምንጠጣው ኬኔቶ ለመስራት የሚያስፈልጉን ነገሮች ማር፣ ስኳር መጠቀም ትችላላችሁ። እኔ ማር ስለምጠቀም ነው። ገብስ ያስፈልገናል፣ ለኬኔቶ ግድ ነው። የገብስ ኬኔቶ ለመስራት ማለት ነው። እና የምትገዙት ገብስ እንደዚህ ያላረረ የተቃጠለ ገብስ ዱቄት አትግዙ፣ እና እንደዚህ አይነቱ ገብስ ግዙ። እንደውም ገብሱ ጥሬው ገብስ ቤታችሁ ካለ አመስ አመስ አድርገን ብንፈጫው ጥሩ ነው፣ እህልነቱን ሳያጣ ማለት ነው። ያረረው ኬኔቶ ወይም ደግሞ ያረረው እህል ያን ያህል ጥቅም ስለሌለው ማለት ነው። እኔ ከኤርትራ ሱቅ ነው የገዛሁት፣ ውድ ነው የሚሸጠው። እና እኔ ይህንን $7 ነው የገዛሁት። አንድ ኪሎ ናት። አንድ ኪሎ ናት። አንድ ኪሎ ነው ዋጋው፣ እዚህ ላይ ተጽፏል። ማር ደግሞ ሊኩዊድ ማር ግዙ፣ እንደዚህ አይነት ይሄ ቆንጆ ማር ነው። $15 ነው የሚሸጠው። ቆንጆ ቆንጆ ነው። ከዚህ በፊት ተጠቅሜበታለሁኝ። ጥሩ ማር ነው። ራሱ ማሩ ይፈላል። የሚፈላ ማር ነው። ፈሳሽ ማር ተጠቀሙ። እና ካሜራ እርሾ፣ ደረቅ እርሾ መጠቀም እንችላለን። ቶሎ ስለሚያፈላልን ነው። ይህንን እርሾ ስትጨምሩ አታብዙ፣ ምክንያቱም ሲበዛ የሆነ የመብረርና እንትን የማለት ቃና ስላለው በመብዛት ሳይሆን የሚሰራው ትንሽ አድርገን በማቆየት እንዲፈላ ማድረግ እንችላለን። 24 ሰዓት ረጅም ሰዓት ነው፣ አንድ ቀንና አንድ ሌሊት ማለት ነው። እነዚህ ሶስት ነገሮች ያስፈልጉናል፣ ፈሳሽ ማር፣ ካሜራና የገብስ ዱቄት ነው ያዘጋጀሁት። ሌላው ለማር መበጥበጫ አንድ ክዳን ያለው እቃ ያስፈልገናል። ለገብሱ መበጥበጫ ደግሞ አንድ ክዳን ያለው ያስፈልገናል። ገብሱን ለብቻው ከበጠበጥኩት በኋላ ማሩንም ለብቻው ከቀላቀል ከበጠበጥኩት በኋላ ነው የምቀላቀለው ማለት ነው። እና አሁን ወደ ስራው እንገባለን። በመጀመሪያ ማሩን ልበጥብጥ። ማሩን በዚህ ነው የምበጠብጠው። ደረቅ እቃ፣ ባለ ክዳን እቃ ያስፈልገናል። አየር የማያስገባ ንጹህ እቃ ያስፈልገናል። ጠንከር ያለ ነገር ነው። መስፈሪያ ያስፈልገናል። እንደዚህ አይነት ካፕ ያስፈልገናል፣ ወይም ማንኪያ መጠቀም እንችላለን። መለካት ጥሩ ነው እና እሰፍራለሁኝ። ቆንጆ ማር ነው። ውሃ ያነሳል፣ ያወፍረዋል። ቅጥን ያለ እንትን እንዳይሆን ማለት ነው። ቅጥን ያለ ኬኔቶ እንዳይሆን ይሄ ዋን ካፕ ነው። ዋን ካፕ ነው። እንደውም እኔ ትንሽ አለፍ ብያለሁኝ። ይህንን እዚህ ውስጥ ጨምረን እንጠብጠዋለን። አንድ ኩባያ ውሃ አቅርብ ያለው በሌላ ኩባያ አንድ ኩባያ ማር ነው ያደረኩት። ውሃ ጨምራለሁ። ለአንድ ኩባያ ማር ነው የምጨምረው። ሶስት ኩባያ ውሃ ነው ያደረኩት። አንድ ኩባያ ማር፣ ሶስት ኩባያ ውሃ። በቂ ነው። አሁን ደግሞ ገብሱን በዚህ በጠብጣለሁ። ለየብቻው ሲበጠበጥ ቶሎ ነው የሚፈላው። አሁን ገብሱን እጨምራለሁ። አበ
ሀበሻ ሱቅም ታገኛላችሁ ይህንን ገብስ፣ እርግጠኛ ነኝ እንደሚገኝ። ቆንጆ ገብስ ነው፣ ያላረረ በጣም ያልተቃጠለ ማለት ነው። ጊዜ ስላላገኘሁ ኬኔቶን ለመስራት ለመቁላት ስላልቻልኩኝ ነው እንጂ ገብሱን ቢታመስ ይሆናል። አሁን ገብሱን እሰፍራለሁኝ። ገብሱን በትልቁ ኩባያ ነው የሰፈርኩት። ግማሽ ኪሎ ገብስ ነው ይሄ። አንድ ኪሎ ነው፣ ግማሽ አስቀርቻለኝ ማለት ነው። እዚህ ላይ ገብሱን ደግሞ እንደዚህ እንሰፍርና ለብቻው እዚህ እቃ ላይ እንበጠብጣለን። ለየብቻ ማድረግበት ምክንያት ለየብቻ እንዲፈላ ነው። ቶሎ ተቀላቅሎ ሲፈላ እና ለየብቻ ሲፈላ አንድ አይደለም። ግማሽ ኪሎ ዱቄት ነው የጨመርኩት። አሁን በዚህ በኩባያ አንድ ውሃ ጨምርበታለሁ። ወፈር ያለ ኬኔቶ ለማድረግ ብዬ ነው እንደዚህ እቃውን ያሳነስኩት። በዚህ በትልቁ ኩባያ ሁለት ነው የጨመርኩበት ማለት ነው። አሁን ሁለቱንም እንደዚህ አድርገን ካስቀመጥን በኋላ በደንብ ይታያችኋል አይደለም? አሁን ይታያል ይታያል። እንትኑን ስላላስተካከልኩት ነው መሰለኝ ቅር ያለኝ። አሁን እንደዚህ ካደረግን በኋላ አሁን የሚቀረን ምንድን ነው? ደረቁ እርሾ ነው የሚቀረን። ደረቁን እርሾ ደግሞ ሁለቱም ጋር ነው የምንጨምረው። ሁለቱም ጋር ነው የምንጨምረው። ማንኪያ ይዣለሁ፣ ትንሽዬ ማንኪያ እዚህ ጋር። ማንኪያውን አንሞላም። አንዱ ማንኪያ ለሁለቱም ይበቃናል። ይሄ ለሁለቱም ይበቃናል። አታብዙ፣ እርሾ በቂ ነው። ይሄ በቃ እኔ ይሄንን አልጠቀምበትም። ይፈላል ስለሚፈላ ነው። ከዛ በንጹህ ማማሰያ እንደዚህ በታጠበ ማማሰያ እንቀላቅለዋለን። በእጃችን አንነካውም። የጠላ ድፍድፍ ቢሆን በእጅ ቢነካ ምንም አይልም። ኬኔቶ ግን ይሄ እርሾ ማሩ ምኑ ምኑ እጅ ሲነካካው ልክ አይመጣም። ይሄው እንደምታዩት ይሄንን እንደዚህ በጥብጨዋለሁኝ። ይሄ ትንሽ ወፈር ብሏል። አሁን ስበጠብጠው ነው ወፈር ያለብኝ። ትንሽ ውሃ ጣል ላድርግበት። እች ምታክል አንድ ኩባያ ውሃ ይሄ የትርፉ ቦታ እንዲፈላ ያደርገዋል ማለት ነው። ማሮንም እንበጠብጣለን በደንብ አድርገን። አሁን ካማሰልነው በኋላ እስከ ማታ ድረስ ለአስራ ሁለት ሰዓት ይቆያል ለየብቻው እንዲፈላ ማለት ነው። አሁን ማታ ነው የበጠበጥኩት፣ ጠዋት አየዋለሁኝ ማለት ነው። አሁን ማሮንም በካሜራ በጠበጥኩኝ፣ ገብሱንም በጥብጫለሁኝ። ምንም የሚቀረኝ ነገር የለም። ከድኜ አስቀምጣቸዋለሁኝ። ምን ከድንበት ክዳን ግጥም ያለ መሆን አለበት እና ትርፍ ቦታ እንደዚህ እንተውለታለን እንዲፈላ ማለት ነው። ሲፈላ ክዳኑንም ሊገፈትረው ይችላል እና ትርፍ ቦታ እንደዚህ አድርገን ሁለቱንም ለየብቻ እንደዚህ አድርገን እናስቀምጣለን። እንደዚህ አድርገን ሁለቱንም እናስቀምጣቸዋለን። እንግዲህ ሲፈላ ደግሞ እናየዋለን። ማታ የበጠበጥኩት ማርና ገብስ ፈልቷል። አሁን እንደዚህ ፈልቷል። ቆንጆ ሆኖ ነው የፈላ ይታያል አይደለም? እንደዚህ ሆኖ ነው የፈላው። ቆንጆ ሆኖ ነው የፈላው። እንዲፈላ ነው ማታ የበጠበጥኩት። በደንብ ሳይፈላ እየጠመቅነው ነው ስንጠጣው የእንትን የማይለን እና አፈላሉ ለየቅሉ ነው። ማሩ እንደዚህ ነው የፈላው። እንደዚህ አይነት ንጹህ ማማሰያ ፈልገን እንዲህ ማየት እንችላለን።
ማሩ ፈልቷል። ይሄ በቃ ብርዝ ለሚጠጣ ሰው የማር ብርዝ ቆንጆ ብርዝ ነው። ማሩን ብቻውን ለመጠቀም የሚፈልግ ሰው ማለት ነው። ይሄ ደግሞ ገብሱ ነው፣ የበጠበጥ ነው ገብስ ነው። እንደዚህ ፈልቷል። የገብሱ አፈላል እና የማሩ አፈላል ለየቅል ነው፣ ለየራሱ ነው የሚፈላው። ማለት እህሉና ያኛው እኩል አይፈላም ለማለት ነው። እና ለይቼ የበጠበጥኩበት ምክንያት ይሄ ነው። አሁን እቀላቅለዋለሁኝ ከአስራ ሁለት ሰዓት በኋላ ማለት ነው። እንደዚህ ሆኖ ፈልቷል። ይሄን ፈልቷል፣ ማሩን ፈልቷል። ቆንጆ ሆኖ ነው የፈላው። የፈላ ነገር ሲጠቀሙት ቆንጆ ነው የሚሆነው። እና አሁን ማሩንና ገብሱን አንድ ላይ እንቀላቀላለን። የምንቀላቀልበት እቃ እናዘጋጅና እንቀላቀላለን። እንደዚህ አይነት ሰፋ ያለ እቃ ላይ እንቀላቀላቸዋለን፣ ማሩንና ገብሱን ማለት ነው። እንግዲህ ሙያ ላይ የራሱ ነው። እንደዚህ የተበጠበጠውንም መጠጣት ይቻላል። እኔ ግን እቀላቅለዋለሁኝ። ይሄ ማሩ ነው። ይሄ ደግሞ ገብሱ ነው። ይሄን ይመስላል። አሁን ይሄ መቅጠን አለበት፣ በጣም ወፍራም ነው፣ መቅጠን አለበት። እንደምታዩት በጣም ወፍራም ነው። ይሄንን ትንሽ ላላ አደርገዋለሁኝ። በጣም ወፍራምም ሲሆን ለመጠጣት ስለማይመች ማለት ነው። አንድ ጆግ ያህል ውሃ ያስፈልገዋል። አንድ ጃሩ የሚያክል ውሃ ያስፈልገዋል ማለት ነው ለዚህ ለኪኔቶ። አሁን ማሮንና ገብሱን ከቀላቀልኩኝ በኋላ ኪኔቶውን ውሃ ሙለዋለሁኝ። ውሃ መሙላት ማለት ነው፣ በቃ አንድ ጃር ውሃ መሙላት ይበቃዋል። አንድ ጃር በዚህ ሙሉን የጨመርኩት በቂ ነው። አሁን እንቀላቅለዋለን። በደንብ ከቀላቀልን በኋላ እንቀምሰዋለን። ማሩ ካነሰ እንጨምራለን፣ ዱቄት ካነሰ ይጨምር። ሁሉ ነገር ይስተካከልና በቃ ከአስራ ሁለት ሰዓት በኋላ መጠቀም ነው፣ ማቅለለን ማለት ነው። እና 24 ሰዓት ነው የፈጀብን ማለት ነው። በ24 ሰዓት ውስጥ ይሄን ሰርተን መጠቀም እንችላለን። ማሩንና ገብሱን ገዝተን ማለት ነው። ቆንጆ ገብስ ገዝታ ብዙ ስትገዙ እንደዚህ አይነት ከለር ያለው ገብስ ግዙ። ቆንጆ ነው የሆነው። ይህንን ይመስላል ከለሩ። አሁን እስከሚፈላ ድረስ ነው የምጠብቀው ማለት ነው። ማታ ዘግዝፊ 12 ሰዓት ነው የቆየው። አሁን ደግሞ ከ12 ሰዓት በኋላ አጥልሎ መቅዳት ነው። ምክንያቱም ከተቀዳም በኋላ ሊፈላ ስለሚችል ቀርቼ ፍሪጅ ውስጥ አስቀምጠዋለሁኝ። ኪኔቶ ፍሪጅ ይቀመጣል፣ ችግር የለውም። አሁን ከ12 ሰዓት በኋላ ውሃ የሞላሁት ኪኔቶ ይሄንን መስሏል። ቆንጆ ሆኖ ነው የፈላው። በ24 ሰዓት ውስጥ ይህን የመሰለ ኪኔቶ እንደዚህ አድርገን እንሰራለን። ይውላችሁ በደንብ ነው የፈላው። በቃ ማርና ገብስ እንደዚህ ይፈላል። አንድ ላይ ትንሽ ካሜራ ካረግንበት በደንብ ነው የሚፈላው። አልፈላ ካላችሁ ደግሞ ካሜራ ትንሽ ጣል ማድረግ ነው። ሌላ ነገር ምንም አያስፈልገውም። አሁን እቀዳለሁ ማለት ነው። ከላይ ያለውን እንደዚህ ግፍፍ አድርገን እናነሳና እንዳያስቸግረን እንደዚህ አይነት እቃ ላይ ለማጥለል እንዲመቸን እንደዚህ አይነት ማጥለያ ብትኖረን እቃ ስንቀዳ ቆንጆ ነው። እንደዚህ አድርገን እችን ደግሞ ለዋል አድርገን መቅዳት ነው። ቆንጆ ኪኔቶ ነው የሆነው። ቆንጆ ነው የሆነልን። ይህንን ይመስላል ኪኔቶ ስናጠለው ማለት ነው። በእንደዚህ አይነት እቃዎች ቅድት አድርገን ለማስቀመጥም ይመቸናል፣ ለመቅዳትም ይመቸናል። አሽገን አስቀምጠን ፍሪጅ ውስጥ መክተት ነው።
በ24 ሰዓት ውስጥ ነው የደረሰልኝ። ነግሬያችኋለሁኝ በ24 ሰዓት ውስጥ እንደደረሰ እንዴት እንደደረሰ 12 ሰዓት ዘፈዘፍኩት። 12 ሰዓት ደግሞ ውሃ ሞላሁት። አልፈላ ካላችሁ ደግሞ እርሾ መጨመር ነው፣ ይፈላል። እንደ ብዛቱ ነው፣ እንደ ብዛቱና እንደ ማነሱ ነው መጠቀም ያለብን። በቃ በ24 ሰዓት ውስጥ እንደዚህ ገብስ ግዙና ማር ግዙና እንደዚህ አድርጋችሁ ቆንጆ ኪሌቶ መልኩም በሙሉ ያምራል። ምንም አያስፈልገውም፣ ሎሚ ብርቱካን ምናምን አያስፈልገውም። ማሩናትን ብቻ በቂ ነው። ማር ራሱ ሲቀመጥ ራሱ ይፈላል፣ ሲቀመጥ ይፈላል ማር። ይሄንን ይመስላል። በጣም ነው የሚጣፍጠው፣ በጣም ነው ቆንጆ የሆነልኝ። እናንተም እንደዚህ አድርጉና ሰርታችሁ ተጠቀሙ። ዋው በጣም ቆንጆ ኪኔቶ ነው የሆነው። እና በ24 ሰዓት ውስጥ እንደዚህ አድርጋችሁ ስሩ። ለመስባል ለገና ለምን ለምን ጠቅላላ ይጠቅመናል። ስለዚህ ስለተከታተላችሁኝ በጣም አመሰግናለሁኝ። ደህና ዋሉ።